싫어하고 낯설고 싶네가 속으로 자다 뜨거운 며칠 그저 봐도 몇몇만 보도 사슴빛은 두근하고 የታዘብነው ነገር ምንድነው አብዛኛው ሰው የዋጋ ቅናሽ ነው እንጂ ኳሊቲ ላይ ብዙ የማወዳደር ኳሊቲን የማወዳደር ልምድ የለም። ከዛም በተጨማሪ ደግሞ ያሉት ጓደኛዬ አሁን ለምሳሌ የሆነ አንድ ብራንድ በጣም መጥፎ ኳሊቲ ሊሆን ይችላል ከገዝቶ ካየ ጓደኛዬ ስለገዛ ብቻ እንገዛለን እንጂ ይሄ ብራንድ ኢንተርናሽናሊ ታዋቂ ነው በጣም ጥሩ ፊድባክ አለው ጥሩ ከስተመር በጣም ቶፕ ሴሊንግ የሆነ ብራንድ ነው ብሎ አወዳድሮ ነገሮችን የሚገዛ ከስተመር ይሉ ሶ ገና ሁን ምንድነውኛ ሰው አወዳድሮ ጥሩ ነገር ስለማይገዛ ብለን በፎርጅ ሊቆች አገሩታ ሞላት ስለሌለባት ግዴታ ማርኬቱን ጥሩ ቃ ይሄ ነው እነዚህ ብራንድ ናቸው ወለዶይ በጣም ተቀባይነት ያላቸው ቃዎች ናቸውና እነዚህ የምትጠቀሙ ምሳሩት ነገር በሙሉ ፕሮፌሽናልና ጥራት ያለው ነገር ይሆናል ብለን ፑሽ ያደረገን ምን ስለሆነ ማርኬቱን ዶሚኔት ለማድረግ ሞከራ
አንዱ ነገር ያሉት ቃዎች ልዩነታቸው ኳሊቲው ምን ዲፈረንስ አለው? ይሄ ሊሊፍ ይቻላል ለዚህ እንደዚህ አለው ቶፕ ሴሊንግ ነው ዓለም ላይ ከዛም በተጨማሪ ስራን በዚህ መልኩ ያቀልላል እንደዚህ ያጸዳላል ሰምቲንግ ያሉትን ፊቸሮች በሙሉ ክሊሊ ነግራቸዋለሁ። በዛ መሰረት እንግዲህ አይ ባጀት ይበልጥብኛል ወር ደሞ ተቀይ ይበልጥብኛል አወዳድሮ ይገዛል። ግን እኛ ኢንዱስትሪውን ለማሳደግ ማድረግ ያለብን ነገር እቃዎቹን ማምጣት ነው አንተናል። ከዚህ በመቀጠል ደሞ እዚሁ ፋብሪካውን ከፍተን ለመገጣጠም እናስባለን። አብዛኞቹ እቃዎች እዚህ ለመገጣጠም ቢኮዝ ባለው የውጭ ምንዛሪ ችግር ሁላችንም የምናቀው ነገር እቃ ማምጣት አስቸጋሪ ነው። እኛ እዚህ አምርተን ኤክስፖርት ማድረግ ነው አላማችን። ስለዚህ ዘን ኢን ፊውቸር ይሄንን ታግለን እንደምናሳካ ማለት ነው። እናንተ ኢንዱስትሪው እንደዚህ ጥረት ያደረጋችሁ ከፍ ለማድረግና እናንተ አንድ ጠጠር እዚህ ኢንዱስትሪ ላይ ጠብ ያደረጋችሁ ያላችሁ ድርጅታችሁ ሽያጭ ብቻ ነው ትራይ የሚያደርጋል። ሲቀጥል ደግሞ አይምሮ ላይ ምን ሰርታችኋል? ለምሳሌ ማቴሪያል ቁስ ነው። ይሄንን ግን ማኔጅ የሚያደርጉ ሰዎች ላይ ትሬይኒንግ ተሰጣላችሁ? በክልሎች ላይ ደግሞ እንደዚህ ብራንች ከፍታችሁ እየሰራችሁ ሶስት ያቄ ነው ማለት ነው። እሺ ሰዎችን ለማሰልጠን የሚለው አክቹሊ ምንድነው የምናደርገው? የሚመጣው ከስተመር የሚገዛውን ነገር በሙሉ በደም ትሬን አርገነው ያንዳንዱ ነገር ከመጀመሪያ የመጀመሪያ ስቴፕ የሚጀምረው ማንንም ሰው ቃል ይገዛ ሲመጣ ዘ ፈርስት ቲንግ ቦታውን ሄደን ለክተን ዲዛይን አውጥተን ስፔክ አውጥተን ባጀቱ ይሄን ያህል ሊሆን ይችላል የሚለው ነገር ኮንፈርም አውጥተን ያንዳንዱን መሟላት ያለበትን የወረቀት መስመሮች በሙሉ ከሄድን በኋላ ፋይናሊ እቃውን ለመግዛት ከመጡ በደንብ ትሬን አድርገናቸው ቦታው ላይ በቅድሚያ የምናደርገው ቦታው ላይ እኛ ራሳችን ነው የምንገጥመው። ገጥመን ያለው ነገር ቼክ አድርገን እዛ ጋር ያለው ማምፓወር ትሬን አድርገን በየጊዜውም በየወሩ ፎሎ አፕ ይኖረናል። እንደ አግሪመንታችን ፎሎ እያደረግን ምን ጎደለ ምን አይነት ችግር ገጥሟቸዋል እሱንም ለማድረግ እናስባለን ለማድረግ አቅደን የከፈትነው ሱቅ That's what we do.
ኢንተርቴንመንት ነው። ማክ ኢንተርቴንመንት የሬንታል ካምፓኒ ነው። ኢትዮጵያ ውስጥ የመጀመሪያው ትልቅ ስቴጅ አለ። በጣም ትልቅ መድረክ አለ። ኦልሞስት ኢትዮጵያ የመጀመሪያው 2.50 ሜትር ከፍታ ያለው ስቴጅ አለ። ወደ ላይ 12 ሜትር ከፍታ ያለው የመጀመሪያው ነው። ያ ምንድነው? ሬንታል ካምፓኒው አድጎ ካለው እኛም ራሳችን ሬንታል ቢዝነሱን ስንሰራው የሚገጥመን ችግር ነበር። የተለያዩ ስፔር ፓርቶች ስንፈልጋ እናገኘም እንደዛ ነገር ሲሆን ነው ይሄ ሱቅ የመጣው። ከስተመሮችም ያላቸውን ፊድባክ በማየት እና ሬንታል የመጀመሪያው ስራችን ነው። ይሄ ዲኮሩና የፕሮ እቃዎቹን ማከፋፈል ስራ ሁለተኛ